የኢኮኖሚው ምርታማነት ከፍላጎት ጋር የሚመጣጠን ያልነበረ በመሆኑ ሀገራዊ ለውጡ በ2010 ኦን ሲሆን ከተሻገሩ ስብራቶች የዋጋ ንረት አንዱ ነው። ከነበሩ ማክሮ ኢኮኖሚ መዛባቶች አንዱ የሆነውን የዋጋ ንረትን ማረጋጋት ደግሞ ከሀገር በቀል የኢኮኖሚ ማሻሻያ ውጥኖች አንዱ ነው። በማሻሻያው የትግበራ ሂደት በሀገር ውስጥ የሰሜኑ ጦርነት፣ በዓለም አቀፍ ደረጃ ደግሞ ኮቪድና የሩሲያና ዩክሬን ጦርነት ዋጋ ንረትን ለማረጋጋት የሚተገበሩ ማሻሻያዎች የሚፈለገውን ያህል ውጤት እንዳይመጣ አደረጉ። ታዲያ የዋጋ ንረቱ የከፋ እንዳይሆን የግብርና ምርታማነትን ለማሳደግ ከተሰሩ ስራዎች በተጨማሪ በአዲስ አበባና በክልል ከተሞች የሰንበት ገበያዎች ተግባራዊ ሆኗል። በዓለም አቀፍና በሀገር አቀፍ በተለያዩ ምክንያቶች እየተባባሰ የመጣውን የኑሮ ውድነትና የዋጋ ንረትን ለመቆጣጠር በሀገር በቀል ኢኮኖሚ ማሻሻያው በርካታ ተግባራት ሲከናወን ቆይቷል። በአዲስ አበባም በሰንበት ግብይት እንዲሁም ደግሞ በአዲስ አበባ በአራት መግቢያ በሮች የግብይት ማዕከላት ተገንብተዋል። እነዚህ የግብይት ማዕከላት ማለትም አራቱ የተገነቡት ከ6.3 ቢሊዮን ብር በላይ ወጪ ነው። የሰንበት ግብይቶቹን ስንመለከት ደግሞ በአዲስ አበባ ከ193 በላይ የሰንበት ግብይቶች ይገኛሉ። እነዚህ ግብይቶችም ታዲያ የሰብል ምርቶችን፣ የፍራፍሬና የአትክልት ምርቶችን እንዲሁም ደግሞ የኢንዱስትሪ ግብዓቶችን ያቀርባሉ። እነዚህ ግብይት ማዕከላት እንዲሁም የሰንበት ግብይቶች ማለትም ቀጥታ አምራቹ ለሸማቹ የሚያቀርብበትና ከዚህ በፊት የነበረውን የግብይት ሰንሰለት የሚያሳጥር ነውም ተብሏል። ቅዳሜ እዚህ ቅዳሜ የሰንበት ገበያ እመጣለሁኝ። ሁሉ ጊዜ የምገዛው ጥራት አለው፣ እቃዎች የምገዛቸው እንደገና አቅርቦት አለ፣ የዋጋም ቅናሽ አለ እና በጣም ጥሩ ነው። መንግስት ያመቻቸው ነገር ጥሩ ነው። ሰው ተቀባይነቱ ምርጥ ነው ቅዳሜና እሁድ፣ ምክንያቱም ከሌላ ቀን የተሻለ ቅናሽ ነው። የዋጋ ልዩነቱ ከ10-15 ልዩነት አለው። እኔም ተጠቃሚ ነኝ፣ ሰውም ደስተኛ ነው። በዚህ የገበያ ማዕከላት ላይ አምራች የሆኑ አትክልትና ፍራፍሬ የሚያመርቱ ሰብል የሚያመርቱ አምራቾች ገብተው ምርታቸውን እየሸጡ ነው የሚገኙት። ዋጋውን በተመለከተ የከተማ አስተዳደሩ በሰጠው ዳይሬክሽን መሰረት ሳምንታዊ የዋጋ ጥናት በማድረግ ውጪ ካለው ገበያ ከ15-20% ተቀንሶ የሚሸጥባቸው የገበያ ማዕከላት ናቸው። ሳምንታዊ ዋጋ እናወጣለን። ያወጣነውን ዋጋ ወደዚህ የገበያ ማዕከሉ እናስተላልፋለን። በዛ መሰረት ነው እየተሸጠ ያለው። በፍራንኮ ቫሉታ አሰራር የዋጋ ንረት በዜጎች ላይ የሚያደርሰውን ጫና ለማቃለል መሰረታዊ ሸቀጦች ከቀረጥ ነጻ እንዲገቡ ማድረግም ባለፉት ዓመታት ከተወሰዱ የመፍትሄ እርምጃዎች የሚጠቀስ ነው። መንግስት ከምርት በተጨማሪ ከፍተኛ ድጎማ አድርጓል። ቅድም ነዳጅ ብያለሁ፣ በማዳበሪያ ከፍተኛ ድጎማ አለ። ምግብ ነክ የሆኑ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥቶ መንግስት እንዲገቡ ተደርጓል። ተማሪዎችንና ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ የሚያደርገው የምገባ መርሃ ግብርም ትልቅ ውጤት የተገኘበት ነው። ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት፣ እያንዳንዱ መንግስታዊ የሆነ ኢኒሼቲቭ ብቻ ሳይሆን እጅግ የተቀደሰ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ ኢኒሼቲቭ ስንከተል ነበር። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ማጥበብ ደግሞ ዋናው መንገድ ምርታማነት ማሳደግ ነው። ብሔራዊ ባንክ በ2016 በጀት ዓመት ተግባራዊ ካደረገው የገንዘብ ፖሊሲ ማሻሻያ ጋር ተደምሮ በመንግስት የተወሰዱ እርምጃዎች 40% ደርሶ የነበረውን የዋጋ ንረት ወደ 19% ማውረድ አስችሏል። ሆኖም የዋጋ ንረትን ማረጋጋት መንግስት በቀጣይም ቅድሚያ ሰጥቶ ሊሰራባቸው ከሚገቡ ጉዳዮች ዋነኛው እንደሆነ ይነሳል።